Tonight we're taking a closer look at a new technology that's making waves in the world of AI, ChatGPT. ChatGPT. It's a program you can find on the web that will compose anything you ask it. It has the ability to produce art, music, and even writing that can mimic human creativity. It's very stupid in lots of ways. It puts AI in the hands of the masses. It's something we just need to be very conscious of. So this is an exciting technology, but yeah, it's lots of upside, plenty of. سلام سلام ده استلنگ اندی تناچو یوم تک وزیر میش ببالا گرو تلویزیون تجمروال یوم تک وزیر میش ببالا گرو تلویزیون تکنولوژی نا تکنولوژی نک یونو گدایوچ یمی داسسو با پروگرام نو کزام بچ اماری سلا رادیش تکنولوژیچ ادگاتوچنا زمانیوچ یمن وایبت سامنتاویو ی تلویزیون پروگرام نو بزاریو کفل با عالم لای خالوت اجگ یلاکا ی ارتفیشال انتلیجنس ی کوانکوا مودلوچ مکاکل اندو یهونون سلا چات جی پی تی ان وایبتالن ابراچون کویو አሁን ያልኩት ቃላቶች ሙሉ በሙሉ የኔ አይደሉም እኔ በልልኝ ወይ እንደሞ አስተካክለልኝ ይሄን ፕሮግራም ለማዘጋጀት ስለ ቻት ጂፒቲ የቴሌቪዥን ፕሮግራም ማዘጋጀት ፈልጋለሁና ኮንተንቶችን ክሬት አድርግልኝ ወይንም ደሞ ይዘቶችን አደራጅልኝ አልኩት አርቲፊሻል ኢንተለጀንስን እሱ ነው ያላችሁ እኔ ተናጋሪ ብቻ ነኝ አንዱም የኔ ቃላቶች አይደሉም ኦፍ ኮርስ የዚህ ፕሮግራም አዘጋጅና አቅራቢ እኔ ነኝ ነገር ግን ሙሉ በሙሉ ይሄንን ፕሮግራም ወይንም ደሞ አሁን የተናገርኳቸውን ቃላቶች ሙሉ በሙሉ ያመነጨልኝ የሰው ሰራሽ ክህሎት ወይንም ደግሞ የአርቲፊሻል ኢንተለጀንስ ነው እሱም ቻት ጂፒቲ ይባላል ስለሱ ነው ቆይታ እናደርገው ኤርሚያስ አለማየሁ ነኝ አብራችሁን ቆዩ እንግዲህ ቻት ጂፒቲ ስለ ቻት ጂፒቲ ወደ ቴክኖሎጂው ጠጋ ያለን ሰዎች በተለይም ደግሞ ከስልካችን ጋር ግንኙነት ያለን ኢንተርኔት ላይ የምንውል ሰዎች ወይንም ደግሞ ድንገት በአጋጣሚ የቴሌቪዥን ሪሞታችንን አንስተን ዜና መከታተል የቻለን ሰዎች ስለ ቻት ጂፒቲ በደም ሰምተናል እንግዲህ በጣም በቅርብ ጊዜ ውስጥ ባጭር ጊዜ ውስጥ እንደዚህ በቴክኖሎጂው ዓለም ስቶርም እስኪ መስል ወይ እንደው ማአበል እስኪ መስል ድረስ ለአጥለቀለቀው ቻት ጂፒቲ ነው የምንነጋገረው በርግጥ ቆየት ተውላል ከወጣ ሴፕቴምበር 2022 ላይ ነው የወጣው አሁን ደግሞ ቻት ጂፒቲ 4 ወጥቷል ጉግል ባርድ ሌላኛው ራይቫል ወይ እንደው ተገዳዳሪ ወጥቷል ምንድነው የሚለውን ምን አይነት ስራዎችን ይሰራል ብዙ ነገሮች በጣም ብዙ አስገራሚ ስራዎችን ይሰራል የሰው ልጅ ሙያዎችንም ብዙዎቹን ጠቅልሎ ይወስዳል ተብሎ ተፈርቷል ምንድነው የሚለውን ቢሮ የድረሰም ሄጄ ፕራክቲካሊ ወይ እንደው በተግባር ምን ስራዎችን ይሰራል የሚለውን አንዳንድ ጥያቄዎችን አብረን እየጠየቅነው ቆይታ እናደርጋለን ቻትጂፒቲ ምንድነው የሚለውንም በደንብ እናይበታለን ወያይበታለን ምንድነው አስገራሚ ነገር ያደረገው የሚለውንም በደንብ አጭር ቆይታ እናደርጋለን በድጋሚ አብራችሁኝ ቆዩ ChatGPT የሚባለው እንግዲህ በአርቲፊሻል ኢንተለጀንስ እሳቤ ወይንም ደግሞ በሰው ሰራሽ ክህሎት ነው እሱም ከሰዎች ጋር ግብረ መልስ የሚያካሂድ አርቲፊሻል ኢንተለጀንስ ቻትቦት ነው ChatGPT ማለት ቻት ማለት እንግዲህ ቻት የምትደራረጉት ነው ቃለ ምልልስ የምታደርጉበት ነው GPT ማለት ደግሞ Generative Pre-trained Transformer ማለት ነው Pre-trained ማለት ደግሞ ቀድሞ መሰልጠኑን ለማሳየት ነው እንግዲህ Generative የሆነ እንግዲህ ማመንጨት የሚችል ቀድሞ የሰለጠነውን ማመንጨት የሚችል እና ነገሮችን መልሶ ወደናንተ ትራንስፎርም ማድረግ እንደሚችል ለማመልከት የተቀመጠ ስም ነው ChatGPT ብለውታል እንግዲህ ChatGPT በአሁን ሰዓት ብዙ ኢንዱስትሪዎች ውስጥ እየገባ ይገኛል እሱም ለየት የሚያደርገው ነገር ምንድነው ከ15 ቴራባይት በላይ የሚሆኑ የጽሁፍ እሳቤዎችን አስተምረውት መልሶ ለኛ እንግዲህ መስጠት መቻሉ ነው ተማሪዎችን አሳይመንት እየሰራ ነው የብዙ ድርጅቶችን ሪሰርች በግለሰብ ደረጃ የሚሰሩት ሪሰርቾች እየሰራ ነው የተመራቂ ተማሪዎችን ቴሲስ እየሰራ ነው የማርኬቲንግ ስትራቴጂዎችን እያወጣ ነው ዘፈኖችን እየጻፈ ነው ግጥሞችን እየጻፈ ነው አዳዲስ ፕሮፖዛሎችን እየጻፈ ነው በታዘዘው መሰረት ማለት ነው የሶፍትዌር ኮዶችን እኔ ሶፍትዌር ኢንጂነር ነኝ እንደምታውቁት እንጀራ በልቼ ማረው መተዳደርበት ሶፍትዌር ፕሮግራመር ሆኜ ነው የሶፍትዌር ፕሮግራመሮችን ስራ ትሬት ሆኗል ወይንም ደግሞ ስጋት ሆኗል ሙሉ በሙሉ ወስዷልም ባይባል ትሬት ሆኗል እንግዲህ ስለሱ ነው ዛሬ ቆይታ እናደርገው ChatGPT እንግዲህ ሴፕቴምበር 2022 ላይ ላውንች ከተደረገ በኋላ በአንድ ሳምንት ውስጥ ወይንም ደግሞ አንድ ሳምንት ሳይሞላ በአምስት ቀን ጊዜ ውስጥ ብቻ 1 ሚሊዮን ተከታዮችን ማግኔት የቻለ ወይንም ደግሞ 1 ሚሊዮን ተጠቃሚዎችን ማግኔት የቻለ ቴክኖሎጂ ነው ማለት ነው። ይሄንን እንግዲህ ምን ያክል ፍጥነቱን ለማስረዳት ያክል ኢንስታግራም ለምሳሌ 1 ሚሊዮን ተጠቃሚዎችን ለማግኔት 2 ወር ከተኩል ፈጅቶበታል። ስፖቲፋይ የሚባለው 5 ወር ፈጅቶበታል። Facebook 10 ወር ፈጅቶበታል። Netflix 3 አመት ከ5 ወር ፈጅቶበታል። እንግዲህ ChatGPT የተራቀቀ የ
Artificial Intelligence Technology ግን በአምስት ቀን ውስጥ ብቻ 1 ሚሊዮን ተከታዮች አግኝቷል ማለት ነው። ይሄንን ፕሮግራም እስከምንቀርጽበት ሰዓት ድረስ ደግሞ በአሁኑ ሰዓት ከ126 ሚሊዮን በላይ ተከታዮች በመላው ዓለም አሉት ማለት ነው፣ ወይም ደግሞ ተጠቃሚዎች አሉት ማለት ነው። ይሄም እንግዲህ እድገቱ ለምን 200 ሚሊዮን 300 ሚሊዮን አልገባም ብለን ስናስብ ዋንኛው ምክንያት ያልተፈቀደላቸው ይሄንን አክሰስ ማድረግ የማይችሉ አገራት አሉ። ለምሳሌ አንዷ እንዳለመታደል ነው አግራችን ኢትዮጵያ ነች። አግራችን ኢትዮጵያ ልክ እንደፈለገን ሌሎች እንደሚያደርጉት በሄንን ሶፍትዌር ወይንም ደሞ ሄንን አርቲፊሻል ኢንተለጀንስ አክሰስ ማድረግ አንችልም ማለት ነው። ምን ስልፓቸው መንገዶች አሉ? እሱን ወደ መጨረሻ ላይ ነግራችኋለሁ። ታዲያ አርቲፊሻል ኢንተለጀንስ ከስከዛሬዎቹ ምንድነው እሱ ለየት የሚያደርገው? ምን የተለየ ነገር አደረገው ብለን ስናስብ ልክ የሰው ልጅ ጋር እንደምን አደረክ ትሉታላችሁ። ከዛ በኋላ ስራ እንዴት ነው? ቤተሰብ እንዴት ነው? ይያላችሁ ግብረ መልሱ ቀጣይነት ያለው ወይንም ደሞ ሲኩዌንሱን እየተበቀ ነው ሊሆን የሚችለው። ልክ እንደ ሰው ልጅ ይሄንንም ቴክኖሎጂ ከመጀመሪያው ጀምራችሁ እስከ መጨረሻው ድረስ ነገሮችን የቀጠለ ግንኙነት መጀመሪያ ያላችሁትን ነገር ልክ እንደ ሰው አስተውሶ መጀመሪያ ያወራችሁትን ነገር ቀጣይ ላይ ማምጣት መቻሉ ነው ማለት ነው። ሊንክ ማድረግ መቻሉ ይሄ በሰው ልጅ ታሪክ ወይንም ደሞ በቴክኖሎጂ ታሪክ አዲስ ክስተት ወይንም ደሞ አዲስ ፍጥረት ነው ማለት ነው። እጅግ በጣም የተራቀቁ ነገሮችን መስራት መቻሉ፣ የተወሳሰቡ የሂሳብ ቀመሮችን፣ የፊዚክስ ቀመሮችን እንግዲህ እስካሁን ድረስ በቴክኖሎጂ ታሪክ ተደርገው የማይታወቁ ነገሮችን ማድረግ መቻሉ ነው ማለት ነው። ይሄ ቻት ጂፒቲ ታዲያ ወይንም ደሞ ይሄ AI የአርቲፊሻል ኢንተለጀንስ ከሰው ልጅ ጋር ግብረ መልስ የሚያካሂደው ይሄ የአርቲፊሻል ኢንተለጀንስ ቴክኖሎጂ ከስካውኖቹ ምንድነው እሱ ለየት ያደረገው? ምን ማድረግ በመቻሉ ነው ይሄ ለየት ያለው ብለን ስናስብ ደሞ እንግዲህ ነገሮች ሰዎችን እንደምን አደራችሁ እንደምን አላችሁ ካልን በኋላ ነገሮችን እንቀጥላለን ስራ እንዴት ነው ይያልን እንግዲህ ግብረ መልሳችን እየቀጠለ ይዳል ማለት እርስ በራስ ከሰዎች ጋር ኮሙኒኬት እናደርግ። ተመሳሳይ ይሄ አርቲፊሻል ኢንተለጀንስ ቴክኖሎጂ ወይንም ደግሞ የቻት ጂፒቲ የተባለው ቴክኖሎጂ ሙሉ በሙሉ እንግዲህ መጀመሪያው ያወራነውን አስተውሶ ሁለተኛ ላይ መቀጠል መቻሉ፣ ሁለተኛ ላይ ያወራነውን ሶስተኛ ልክ እንደ ሰዎች ቀጥታ እንግዲህ ግብረ መልስ የሚያካሂድ ቴክኖሎጂ ነው ማለት ነው። ብዙ ነገሮችን ይሰራል፣ ይዘቶችን ያመነጨል ወይንም ደግሞ ኮንተንቶችን ክሬት ያደርጋል። እንግዲህ ኮንተንቶችን ክሬት ያደርጋል ስንል እንግዲህ የተለያዩ ቴክኖሎጂ ድርጅቶችን ልታስቡ ትችላላችሁ። ኮንተንቱን ክሬት የሚያደርጉ የሚቀጠሩ ሰዎች አሉ። እንግዲህ በማስተዋቂያ ወጥቶ ብዙ ልፋት ተለፍቶ እንግዲህ በጣም የፈጠራት ችሎታቸው ታይቶ ነገሮችን የማደራጀት አቅማቸው እነሱን እንግዲህ ታይቶ እንግዲህ የሚቀጠሩበት መንገድ አለ። ይሄ ቴክኖሎጂ እንግዲህ ራሱ ክሬት ያደርጋል ማለት ነው። ቀደም እንግዲህ መግቢያ ላይ ያልኳችሁንም እንግዲህ ቃላቶች ሙሉ በሙሉ እኔ አይደለሁም የሰጠሁት፣ ራሱ በራሱ አመንጭቶ እንግዲህ አደራጅቶ ብሎ ነው የሰጠኝ እኔም አልኳቸው ማለት ነው። በዚህ ያለ ደረጃ እንግዲህ እየሰራ ይገኛል። ሌላ ግጥም ይጽፋል፣ አርቲክሎችን በመጻፍ ደረጃ ግጥም ይጽፋል፣ ድርሰት ይጽፋል፣ ታሪኮችን ይጽፋል፣ የህይወት ታሪክ ይጽፋል፣ መጻፎችን ይገመግማል። 500 600 ፔጅ የሚሆኑ መጻፎችን ገምግሞ እንግዲህ 600 ፔጅ ላይ ያለን መጻፍ ወደ 2 ፔጅ መልስልኝ ዋና ዋና ሐሳቦችን ብንለው እንግዲህ ተረድቶ አንብቦ የማድረግ አቅም አለው ማለት ነው። እንግዲህ ፕሮፖዛሎችን ማዘጋጀት፣ ምርምሮችን ማጠናከር፣ ምርምሮችን የሚመረምሩ ሪሰርቾችን፣ የስራ ማመልከቻዎችን መጻፍ ወይንም አፕሊኬሽን ሌተር ካንድ ዩኒቨርሲቲ ላይ ዩኒቨርሲቲ ማመልከት ብንፈልግ፣ ለምሳሌ ላንድ ካምፓኒ ስራዎችን ማመልከት ብንፈልግ አፕሊኬሽን ሌተርን መጻፍ፣ እኛ ብቻ ያለንን ነገር ሙሉ ፐርፎርማንሳችንን እንነግረዋለን። በዚህ ነው የተመረቅኩት፣ በዚህ ነው የተማርኩት፣ የዚህ አመት ኤክስፒሪየንስ አለኝ፣ ሶ ለዚህ መስሪያ ቤት ማመልከቻ ጻፈልኝ፣ ኢሜሎችን መልሰልኝ እንለዋለን። ዊዝ ኢን አ ማተር ኦፍ ሰከንድስ ጀነሬት የሚያደርግ ቴክኖሎጂ ነው ማለት ነው። ከዛም በተጨማሪ እንግዲህ የሶፍትዌር ኢንጂነሮችን ስራ እየወሰደ ነው፣ የጠበቆችን ስራ እየወሰደ ነው፣ የፖሊሲ አውጪዎችን ስራ እየወሰደ ነው፣ የተመራማሪዎችን ስራ እየወሰደ ነው፣ ብዙ ነገሮችን ስራ እየወሰደ ነው ይባላል። የማይወስድበትም መንገድ አለ። እንግዲህ ማንኛውንም የሶፍትዌር ፕሮግራሚንግ ላንጉጅ ይጽፋል፣ የታዘዘውን ነገሮች በሙሉ ያደርጋል ማለት ነው። እንግዲህ ይሄ ቻት ጂፒቲ የሚባለው ነገር ብቻውን አይደለም፣ ብዙ ራይቫሎች ተገዳዳሪዎች አለው። አንደኛው ጉግል ባርድ ነው። ጉግል ባርድም እንግዲህ የአንዱ ተገዳዳሪ ሆኗል። ሁለቱ ልዩነታቸው ምንድነው? ጉግል ባርድ ስቲል አንደር ዴቨሎፕመንት ነው፣ ወይም ደግሞ በመሰልጠን ላይ የሚገኝ ቴክኖሎጂ ነው ማለት ነው። አሁን ያልኳችሁን ነገሮች በሙሉ ሄደን ቢሮ ውስጥ እንሞክርና ከቢሮ ስንመለስ እዚሁ ስቱዲዮ ሆኜ ደግሞ በምን አይነት ቴክኒካል መንገድ ነው ይሄ ቻት ጂፒቲ የሚባለው ቴክኖሎጂ ሊሰራ የቻለው የሚለውን ደግሞ እናያለን ማለት ነው። ቀደም ስቱዲዮ ሆኜ እንደነገርኳችሁ በጣም ኮምፕሌክስ የሆኑ ስራዎችን ይሰራል። እጅግ በጣም ብዙ ነገሮች በሰው ልጅ ለወራት ለአመታት በጀት ተበጅቶባቸው የሚሰሩ ስራዎችንም ሳይቀር ይሄ ቴክኖሎጂ ይሰራል ብያችኋለሁ። እስቲ አሁን እንሞክረው። ስለ ኢትዮጵያ ህዝብ ጭማሪ ወይንም ደግሞ የህዝብ ቁጥር መጨመር ሪሰርች ስራ ላይ ልበለው።
በወርልድ ባንክ መረጃ ነው መጀመሪያ ፊድ በማድረግ የሚጀምረው እንግዲህ ሪሰርቹን እየሰራልኝ ነው ማለት ነው It's crazy, I don't know. Engedi etter metten yalech research sarto setayn malatim. Ka 1990 jemro ba 1960 adres ka 33 million wede 57 million indadege ba 2000ochu demo 70 million indenebere 2010 lay 84 million indenebere kaza bwala cemren demo wede 100 ochu wede demo wede በኢትዮጵያ ቁጥር 120 እንባላለን አንዳንዴ 100 ብቻ ከመቶ 10 እስከ 120 ባለው መሃል እንደሆነንም ጭምር ነው እንግዲህ የሚገመተው ተክለኛው መረጃ ብዙዎቻችን እንደምናውቀው እሱን ሁሉ ሳይቀር በማስረጃ ያለውን ኤቪደንስ ወይ ደግሞ ኤክስፐሪመንታል ኤቪደንስ ታንጀብል የሆኑትን ተጨባጭ የሚባሉትን መረጃዎች ወርልድ ባንክን አድሬስ አድርጎ እንግዲህ ሰርቷል ማለት ነው ቀደም እንደነገርኳችሁ ቀጣይነት ያለው ግብረመልስ ያካሂዳል ከሰው ልጅ ጋር መጀመሪያ ሰላም ካልኩት በኋላ ቀጣይነት ያለው ሳይቆራረጥ ልክ እንደ ሰው ልጅ ግብረመልስ ማካሄድ ይችላል ብያችኋለሁ እንሞክረው እስኪ እንደነገርኳችሁ ቀደም ቋንቋዎች ላይ ሌሎች ቋንቋዎች ላይ ቋንቋዎቹን የመረዳት አቅሙና የኛን በጽሑፍ የሰጠነውን ቋንቋ መልሶ የሚሰጠን ነገር ደካማ ነው እንግዲህ በዋናነት ትሬን የተደረገው በእንግሊዘኛ ቋንቋ ስለሆነ በእንግሊዘኛው እንሞክረዋለን ማለት ነው ስለዚህ ሄሎ ዜሮ በማለት ልጀምር ማለት ነው በጣም ነው የሚያስገርመው እሺ ሄሎ ሃው ካን አይ አሲስት ዩ ቱዴይ አለ ቴል ሚ አባውት ኢትዮጵያ አልኩት በጣም በሚያስገርመን ሁኔታ ቀደም ስቱዲዮ ሆኜ እንደነገርኳችሁ ይሄንን የሚጽፍበት መንገድ እጅግ በጣም ኢንፎርማቲቭ እና ዲቴይልድ ሆኖ በጣም አስረጅና በጣም በብዙዎች ዘንድ ተሞክሮ ደግሞ አስረጅነት ወይንም ደግሞ የሚያስረዳ ይሄ ቴክኖሎጂ ነገሮችን የሚያስረዳበት መንገድ የበለጠ ኢንፎርማቲቭ እና ገላጭ ነው ማለት ነው እሺ ስለ ኢትዮጵያ እንግዲህ ይሄንን ስክሪን ላይ የምትመለከቱት ነገር ጽፎ ሰጠኝ በጣም በሚያስገርም ሁኔታ ስለ አለን የተፈጥሮ ቅርሶች ሁሉ ሳይቀር ታሪካዊ ቦታዎች ምን ያህል ህዝብ እንደሆነ ሆርን ኦፍ አፍሪካ ላይ ወይ ደግሞ አፍሪካ ቀንድ ላይ እንደምንገኝ ምን ያህል ህዝብ እንደሆነ ነው ጭምር እስከ እንግዲህ ፊድስ ካደረጉት እስከ ሰለጠኑት ድረስ ይሄንን እስከ ሴፕቴምበር 2021 ድረስ ያለውን ዳታ ነው የሚያመጣልን አሁን ደግሞ ከዚህ ወጣ ያለ ጥያቄ ልጠይቀው መታዩትን የሶፍትዌር ኮድ ራሹ ጽፎልኛል write an application letter for እሺ ለአዲስ አበባ ዩኒቨርሲቲ ስኮላርሺፕ እንዲሰጡኝ application letter ጻፍልኝ አልኩት እንግዲህ የምትመለከቱትን ዲር ስኮላርሺፕ ኮሚቴ ብሎ ነው የጀመረው ለአዲስ አበባ ዩኒቨርሲቲ ፖሊሽን አልተቀስኩለትም በጠቅስለት ይጽፍልኝ ነበር ጻፈልኝ ማለት ነው ስኮላርሺፕ እንዲሰጠኝ አዲስ አበባ ዩኒቨርሲቲ ስኮላርሺፕ እንዲሰጠኝ እንግዲህ የምትመለከቱትን አፕሊኬሽን ሌተር ሙሉ በሙሉ ጽፎ ሰጠኝ ማለት ነው Thank you.
كبيرو تملسنال انديت نو ميسراو تاليا ايي اهون انغري بيرو يايناچو قدم محل يايناچو نغروچ يالو تاليا انديت نو سو ميسراو انديت ادرغو نو هيم ولو نغروچن مسرات يميچلو اسوم مولو بمولو انيا يسو لجوج اندم نمارو تمارا معناتنو ماشين ليرنينج معناتنو سلا دالي اي تكنولوجي سناورا انغري نغرياچو حالو دالي اي انديت اندم ميسرا نغروچن لك يسو لج اندم يمارو نغروچن اكسبيرينس اندم يادرغو تمارا اهم تكنولوجي بتمساساي منغني تمارو دالي اي وان اوف ذا برودكت اوف اوبن اي اي نو هيو تكنولوجي يتمرتبت درجت يا مرتهو نو ايميجوچن جنريت ميادرغ رياليستيك يونو ايميجوچن جنريت ميادرغ نو قدم نغرياچو حالو انغدي اهم بزاو منغد اسلطنوت معناتنو جوجل لي يالو داتاوچن مولو بمولو فيدا درغوت اسلطنوت كذا بوالا ملسو يتطيقون نغر انيا بمندرداون منغد يملسال معناتنو انغدي online yallu datawochen mulu marrejawochen bichar lem yaseletanu bengilizenya qwanqwa kono yaseletanu ingilizenya qwanqwa ndet endemiworra vocabularyochen grammarochen ndet endemidaraj professional sawoch bemna inet menger endemiyoru wenim demo polite expression tetna betemollabet menged ndet qalatochen madarajet chalal sawoch yebelet endirredut informative ndihon galach ndihon ndet adergo yirreddal yemilon neger aseletanut mal lik sawoch endemirredut ehnenin technology astamarut aseletanut kaza temelso ngire yeteyekno neger bemulu ملاشي ساتنا على المالد ታዲያ ቻት ጂፒቲን እንዴት መጠቀም እንችላለን የሚለውን እንየውስ ቻት ጂፒቲን ለመጠቀም መጀመሪያ ኢሜል እና ቬሪፋይድ የሆነ ስልክ ቁጥር ያስፈልገናል ቬሪፋይድ ስልክ ቁጥር እንላችሁ ስልክ ቁጥሩ ቬሪፋይድ ከሆነ ካንትሪ ማለት ነው which is በሌላ አማርኛ እንዳለመታደል ሆኖ ኢትዮጵያን ዲቴክት ያደርጋትም ይሄ ቴክኖሎጂ በኢትዮጵያ ሆነን እንግዲህ ቻት ጂፒቲን አክሰስ ማድረግ አንችልም አክሰስ ለማድረግ የተለያዩ መንገዶች አሉ ለምሳሌ ሌላ ሀገር ላይ የተከፈተን አካውንት ኢትዮጵያ ውስጥ ሆነን አክሰስ ማድረግ እንችላለን ወይም ደግሞ ቨርቹዋል ፕራይቬት ኔትወርኮች ወይም ደግሞ የተለያዩ እንግዲህ ዌብሳይቶች አሉ ኦፊሻሊ አናውንስ ማይደረግ በእነሱ አይነት መንገዶች መጠቀም ይቻላል ማለት ነው ቻት ጂፒቲን አክሰስ ለማድረግ በጣም ብዙ ነገሮች አሉ በጣም ብዙ ጥቅሞች አሉት ትምህርቶችን ለመማር ስፔሻሊ ደግሞ ላንጉጅ ኦፍ ፕሮፊሸንሲ ንግግሮችን ዴት ማደራጀት እንደምትችሉ ያንዳንዱን ነገር እንግዲህ የተለየ ጥቅሞች አለው ማለት ነው የቋንቋ ብቃታችሁን ለማሳደግ ነገሮችን የምትገልጹበትን መንገድ እንዴት እንደምታደራጁ ፕሬዘንቴሽን ሲኖርባችሁ ፐብሊክ ስፒች ስትሰጡ ወይ ደግሞ ያደባባይ ላይ ንግግር ስታደርጉ ከተላልቅ ባለ ስልጣናት ጋር ስትነጋገሩ ሚዲያ ላይ ወጣችሁ ስታወሩ ወይንም ደግሞ የቃላት ግድፈት የሚያጋጥማችሁ ሰዎች ChatGPT one of best thing ነው ማለት ነው እንግዲህ ሁለገብነት አለው ላንጉጅ ትራንስሌሽን አለው ቃላቶችን ለመተርጎም ቴክስት ለምሳሌ የሆነ ነገር ጽፋችሁ እንዲጨርስላችሁ ብትፈልጉ ድርሰት የምትጽፉ ሰዎች ለትኖሩት ይችላልላችሁ ዘፈን የምትጽፉ ሰዎች ኤክሰፕት ሜሎዲ ማለት ነው ዘፈን የምትጽፉ ሰዎች ቀደም እንዳያችሁት እንግሊዝ ስቱዲዮ ቀደም እንዳያችሁት ለዮም ቴክ ዘፈን ጻፈልኛል ቁጥ ዘፈን ጽፎልኛል ለኢት ስለ ኢትዮጵያ ዘፈን ጻፈልኛል ቁጥ ስለ ኢትዮጵያ ጽፎልኛል ይሄንን ነገሮች ሁሉ የሚያደርጋል ማለት ነው ሶፍትዌር ኮድ እንግዲህ ጻፈልኛል ቁጥ ጽፎልኛል ይሄንን ነገሮች ሁሉ ማድረግ ይችላል ማለት ነው ይሄ ለየት የሚያደርገው ቀደም እንዳልኳችሁ ቀጣይነት ያለው ግብረ መልስ መኖሩ ነው የጠየቅነውን ጥያቄ አስተውሶ ቀጣይ ላይ እንደዚህ ያድርግ ቆነ ያልኩስ እንደለው መማር ይችላል ማለት ተመልሶ ልክ እንደ ሰው ልጅ ይማራል ማለት ነው ቦዝ ጉግል ባርድም ቻት ጂፒቲ ይሄ one of advancement ነው ማለት ሌላ ደግሞ መጠነ ሰፊነቱ በጣም ብዙ መጠነ ሰፊ ሆኖ አገልግሎቶች ነው የሚሰጠው ምንም ነገር ጠይቀነው አላውቅም አይለንም አትሊስት ሪኮመንድ ያደርገናል ማለት ጉግል ባርድ ለምሳሌ ሊንኮችን ያስቀምጣል ሪኮመንድ ያደርጋናል መጻፎችን ሪኮመንድ አድርገው ብንለው ሁሉም ቻት ጂፒቲም ያደርጋል ሪኮመንድ ያደርጉናል ማለት ነው ከዛ ተደራሽነቱ ደግሞ ኢንተርኔት one of in human history በሰው ልጅ ታሪክ ውስጥ one of ትልቁ ኢንቨንሽን ለኔ እንዳንድ ቴክኖሎጂ ሰው ምንም አድሎ የሌለበት ሁላችንንም እኩል ያደረገን አንድ ቴክኖሎጂ ቢኖር ኢንተርኔት አሜሪካም ያለው ሰው ተመሳሳይ አክሰስ አለው በኢንተርኔት አይን ተመሳሳይ አክሰስ አለኝ ማለት ነው በርግጥ አክሰስ የምናደርጋቸው ነገሮች ሊለያዩ ይችላሉ ግን በሰው ልጅ ታሪክ ትልቁ አድሎ የሌለበት ይሄ ለአፍሪካንስ ይሄ አሜሪካንስ ኤውሮፒያንስ ተብሎ አድሎ የሌለበት ለሁላችንም ተደራሽነት ቤታችን ቁጭ ብለን ማድረግ በምንችለው ልክ መጠቀም በምንችለው ልክ በዛውም ልክ ደግሞ መጥፋት በምንችለው ልክ እኩል አድርጎ ፌርሊ የተፈጠረልን and invention binor internet no malatno be internet amakanyinet yemigenyu negorochin buzochu negoroch experience madreg enichilala chat gpt mibalo ehe demo kenya kesewoch tamro meliso lenya lesaw lijoch gibremels yemisetan lik inde sew lij negorochin demo automate indinaderg indinay yebelet experience indinaderg tedarashinetu wotnetu wotnetu sinle chat gpt lemsali millashinetacho wotnacho informative nacho tu betam asrejibonu mengeroch mohonacho one of a big improvement ነው ማለት ነው በጣም ትልቅ ነው በቴክኖሎጂ
ዓለም ማለት ነው ይሄን ነገር መጠቀም እንችላለን አዳዲስ ቋንቋዎች መማር ለምትፈልጉ ሰዎች አዳዲስ ነገሮችን ለመማር ለምትፈልጉ ኤክስፒሪየንስ ማድረግ ለምትፈልጉ ሞክረው ጠይቁት እንደነገርኳችሁ በጣም ብዙ አማራጮች አሉ እንግዲህ የቻት ጂፒቲ የሚባለው ወይንም ደግሞ ይሄ ጀነሬቲቭ ፕሪትሬንድ ትራንስፎርመር የሚባለው ከ ጉግል ጋር ትንሽ ለየት ይላሉ ሁለቱም ሲወዳደሩ አንዳቸው አንዳቸው ጥንካሬ ያላቸው አንዳቸው አንዳቸው ድክመት ያላቸው በአንጻራዊነት ግን በብዙ እንግዲህ በቦታው ባሉ ቴክኖሎጂዎች አማካኝነት እንግዲህ በታየ ዳሰሳ መሰረት እንግዲህ በብዙ ሪቪው ተሰርቶበታል በጣም ብዙ ነገሮች አናላይዝ ተደርጓል በዚህ መሰረት ግን ChatGPT የተሻለ ፐርፎርማንስ እና የተሻለ ነገሮች ለነገሮች ያለው ሰርቲኒቲ ወይንም ወርግጠኝነትም የበለጠ የተሻለ ኢፊሽንት እንደሆነ በቃቱም ውስጥ ያለ የማሰብ አቀውም ኢንተለጀንቱም ChatGPT GPT best performance እንዳለው ይነገራል ማለት ነው። እንግዲህ በጣም ብዙ ቻሌንጆችን ያመጣል ወይንም ደግሞ በጣም ብዙ ስጋቶችን ያመጣል ተብሎ ይታሰባል የዚህ ቴክኖሎጂ እንደነገርኳችሁ እኔ መግቢያ ላይ ሶፍትዌር ኢንጂነር ነኝ የሶፍትዌር ፕሮግራም ጽፌ ነው የምተዳደረው እንግዲህ የኔን ሙያ ሙሉ በሙሉ የሶፍትዌር ፕሮግራመሮችን ሙያ የሚወስድ ከሆነ ደግሞ ሌላ ችግር ይሆናል ማለት ነው በነገራችን ላይ በዚህ ልክ እንግዲህ ነገሮች በጣም ከመከፋታቸው የተነሳ ትላላቅ ምሁራን ምን ይላሉ የዚህ የአርቲፊሻል ኢንተለጀንስ መራቀቅ ከጊዜ ወደ ጊዜ የበለጠ መሻሻል ወደ ሰዎች መቅረብ ሰዎች ማድረግ የሚችሉትን ነገር ሙሉ በሙሉ በቀላሉ ማድረግ መቻል በጣም ስጋት ከመሆናቸው የተነሳ ትላላቅ ሃይቴክ ቴክኖሎጂ ካምፓኒስ ሊድ የሚያደርጉ ሲኢኦዎች ጀነራል ማኔጀሮች ፋውንደሮች እንግዲህ የተለያየ አስተያየት እየሰጡ ይገኛሉ እሱ ምን የሚል ነው ሁሉንም የሚያመሳስለው አስተያየት ዩኒቨርሳል የሆነ ፔመንት ለመላው ዓለም መዘጋጀት አለበት ዩኒቨርሳል የሆነ ቤዚክ ፔመንት ማለት ምንም ስራ ሳንሰራ ቤዚክ የሆነ ክፍያ ለእያንዳንዳችን ያስፈልጋል በየሀገሩ ውስጥ ለምንኖር ዜጎች ማለት እንግዲህ በዚህን ያክል ደረጃ ትሬት ሆኗል ማለት በዚህን ያክል ደረጃ የሰው ልጅ ሙያ ይወስዳል ተብሎ ስጋት ሆኗል ማለት ነው ሌላኛው ነገር በዚህ ቴክኖሎጂ ደግሞ ሌላኛው ድክመቱ ደግሞ ስጋቱ አድሎና መድሎዊ ሐሳቦችን ያዛባ የቢያስ እና ዲስክሪሚኔሽን የሚባሉ ሐሳቦችን ወዳንዱ ያደላ ምክንያቱም ሴክሬት የሆኑ ነገሮችንም ኤክስፖዝ ሊያደርጋቸው ሊያጋለጣቸው ይችላል ማለት ነው በጣም ሚስጥሪ የሆኑ በጥቂት ሰዎች ደረጃ ብቻ መታወቅ ያለባቸው ነገሮች እንግዲህ ኦቨር ዘ ኢንተርኔት ያጋልጣል ተብሏል ይሄም ደግሞ የግላዊነት ወይንም ደግሞ የፕራይቬሲ እና ሴኩሪቲ አንጻርም እንግዲህ የሆነ ስጋት አለበት ማለት ነው ሌላኛው ደግሞ በዚህ ቴክኖሎጂ የአርቲፊሻል ኢንተለጀንስ ቴክኖሎጂ በዚህ ያክል ደረጃ ከተራቀቀ ደግሞ አውቶኖመስ የሆኑ ዌፐኖች ራሱን በራሱ ጀነሬት የሚያደርግ እንግዲህ how to auto produce እንግዲህ ዌፐንስ ብንለው እንዲ የዲዛይን ፕሮሲጀርን ተከታተል ሊለን ይችላል ከዛ በኋላ እንግዲህ የ3D ፕሪንቲንግ ቴክኖሎጂዎችን ታውቁታላችሁ ከዛ ላይ ወስዳችሁ እንግዲህ እሱም ይላችሁን ይሄ ChatGPT ይላችሁን አሳብ ተቀብላችሁ በ3D ፕሪንቲንግ ቴክኖሎጂ ደግሞ ያንን ፕሪንቲንግ ማሽን ብቻ አምጥቶ እንግዲህ ሽጉጥ መሳሪያ ምን ምን ማምረት ተቻለ ማለት ነው ሶ በዚህን ያክል ደረጃ ይሄን ትሬት ይሆናል የዓለም ስጋት ይሆናል ተብሎ ይተበቃል ማለት ነው ሌላኛው ሱፐር ኢንተለጀንስ ነው ሱፐር ኢንተለጀንስ ቀደም እንዳልኳችሁ የበለጠ ነገሮችን ባወቀ ቁጥር ሰዎች አዲስ ነገር እንዲያውቁ አያደርግም ቴክኖሎጂ የበለጠ የሚያውቅ ከሆነ ለምሳሌ አሁንም ልታስቡት ይችላልላችሁ አሜሪካ ውስጥ በአሁኑ ሰዓት የሃይ ስኩል ተማሪዎች ብዙ አሳይመንቶቻቸውን የሚሰሩ ፕሮጀክቶቻቸውን ሪሰርቾቻቸውን የሚሰጣቸው በጣም ብዙ መጻፎችን ሳይገላብጡ እንግዲህ በቀላሉ በChatGPT ነው ዕውቀት አይኖራቸውም ነገሮች ላይ ስንፈት ያመጣል ተብሎም ይታሰባል ስፔሻሊ በኤዱኬሽን ኢንዱስትሪው ላይ ለታሰቡት ይችላልላችሁ ዩኒቨርሲቲ ያለን አንድ ፕሮጀክት ወይንም ደግሞ አንድ ሪሰርች አሳይመንት ቢሰጠን ስንት መጻፍ እንደምናገላበጥ ስንት ሊንክ ጉግል እናደርገው እንኳን ነገሮችን ሰርች እናደርገው ካንድ ሊንክ ስንት ሊንክ እንደምንሄድ ስንት ፔጆችን እንደምናነብ ይሄ ግን ራሱ በተደራጀ መንገድ መስራት ብቻ አይደለም እኔ ፕሬዘንት እንዳደርገው ለፕሬዘንቴሽን ምቹ አድርጎ ጀነሬት የሚያደርግልኝ ከሆነ which is best part ማለው በዛው ልክ ደግሞ ኔጌቲቭ ኢፌክቶችም አለው ማለት ነው ቴክኖሎጂ እንግዲህ we cannot escape ከቴክኖሎጂ መሸሻን እንችልም መጋፈጥ ፌስ ማድረግ ነው ካሁን በፊትም ብየዋለሁ አርቲፊሻል ኢንተለጀንስ እኛ በሸሸነው ቁጥር አሁን ኦልሞስት በቃ ዋሩ ኮምፕሊትሊ ክሊየርሊ ጀምረውታል ጦርነት በሚመስል ደረጃ እንግዲህ አርቲፊሻል ኢንተለጀንስ ቴክኖሎጂ ዋር ላይ ነው አሁን ያለንበት ኩነት እንግዲህ ኦልሞስት ጦርነት በሚመስል ደረጃ ነው ያለነው ሀገራት ከሀገራት በፊት የሚያሳዩት ያንዱ የጦር መሳሪያቸውን ነበር አሁን ደግሞ የአርቲፊሻል ኢንተለጀንስ ዘመን የሰው ሰራሽ ክህሎት ዘመን ሆኗል ማለት ነው
እንግዲህ ቀደም እንዳልኳችሁ ከቴክኖሎጂ መራቅ አንችልም መሸሻ አንችልም ብቻኛው ማድረግ የምንችለው ነገር መጋፈጥ ነው ማቀፍ ነው ያን ቴክኖሎጂ ማጣጣም ነው መሞከር ነው ዘመኑ ርቆን ሳይሄድ እኛም መሞከር ነው አሁንም ChatGPT ብትሞክሩት Google Bard ሌሎችም አሉ በጣም ብዙ እንግዲህ ግብረ መልስ ከሰው ልጅ ጋር ልክ እንደ ሰው ቃለ ምልልስ ማድረግ የሚችሉ አርቲፊሻል ኢንተለጀንስ ቴክኖሎጂዎች አሉ ሞክሯቸው ተለማመዷቸው ኦፍ ኮርስ ኢትዮጵያ ውስጥ አክሰስ ለማድረግ ትንሽ ፈታኝ ነገር አለ የስልክ ቁጥራችንን ዲቴክት አያደርገውም ሀገሪቷንም ግን ይሄ ቴክኖሎጂ ያው ማንኛውም ቴክኖሎጂ መጀመሪያ ላይ ሲጀመር ብዙ ሀገራቶች ላይ ተደራሽ አይሆንም ነበር ቀስ በቀስ ነው የሚሆነው ነገር ግን ይሄንን ቴክኖሎጂ አክሰስ የሚደረግበት ብዙ አማራጮች አሉ በተለይም ደግሞ ለትምርት አገልግሎት እኛ ሀገር ወይ ደግሞ ኢትዮጵያ ውስጥ የምንኖር ዜጎች ልንጠቀምበት እንችላለን ማለት በጣም ለብዙ ነገር መጠቀም እንችላለን በጣም ብዙ አዳዲስ ነገሮችን ለመማር ነገሮችን ለማቅለል መጠቀም እንችላለን በዛው ልክ ደግሞ የሚያሰንፍን ነገሮችን ሰዎችንም የሚያዳከምበት መንገድ አለ እነሱን ነገሮች እንግዲህ ቫላንስ በሆነ መንገድ ሚዛናዊ በሆነ መንገድ ማራመድ ይገባናል ማለት ነው እንግዲህ አርቲፊሻል ኢንተለጀንስ እዚህ ዘመን ላይ ደርሷል ድሮ እንግዲህ 1000 2000 ፔጅ የሚሆነን መጻፍ ተሸክሞ የሚሄድ ሰው በነበረበት ዘመን 4500 600 የሚሆን በጣም ብዙ ፔጆች መጻፎችን ተሸክሞ በሚሄድበት ዘመን አሁን ግን ዊዝን ዋን ሰርች አንድ ነገር ማግኘት መቻል ኮንተንት ጀነሬት ማድረግ ነገሮች ዘፈኖችን እስከ መጻፍ ደረጃ ድረስ ይሄ በቴክኖሎጂው ዓለም one of the huge advancement ነው ማለት ነው የተወደዳችሁና የተከበራችሁ ውድ ተመልካቾቼ ስለ ሰሞነኛው ChatGPT ወይም ደግሞ Chat Generative Pre-trained Transformer Technology ያደረግነው አጭር ቆይታ ይሄንን ይመስል ነበር ሳምንት በሌላ አስገራሚ የቴክኖሎጂ ርዕስ እንገናኛለን እስከ ሳምንት መልካም ሳምንት